ኢየሱስ ክርስቶስም የጌታ ደቀ መዛሙርቶች በሙሉ እንደምን ከረማችሁ? ከተወሰኑ ቆይታዎች በኋላ ዛሬ ደግሞ እግዚአብሔር ፈቅዶ እንደገና ትምህርታችንን ይዘን አብረን የምናሳልፍበትን ጊዜ እግዚአብሔር ስለሰጠን እግዚአብሔርን አመሰግናለሁ። ዛሬ ሰባተኛውን ትምህርት ነው የምንጀምረው። ይሄ ሰባተኛው ትምህርት ለመንፈሳዊ ጦርነት የታጠቅ ደቀ መዝሙር አድራጊ ደቀ መዝሙር ሁን በሚል ርዕስ ነው። ይሄ ክፍል የሚገኘው በተለይ ኤፌሶን ምዕራፍ 6 ቁጥር 10 እስከ 19 ባለው ክፍል ላይ ተመስርተን ነው ይህንን ትምህርት ዛሬ ይዤላችሁ የመጣሁት። ክፍሉን አብረን እናነብና ከዛም በኋላ ጸልየን በክፍሉ ውስጥ እግዚአብሔር መንፈስ የሚያስተምረን ነገር በጋራ እንመለከታለን። አነባለሁኝ በጌታ በኢየሱስ ክርስቶስ ስም ኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ እንዲህ ይላል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ተቃወሙ ዘንድ እንዲቻላችሁ በእግዚአብሔርን ይቃጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለምና ካለቆችና ከስልጣናት ጋር ከዚያም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለው ከክፉ መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። ከእንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልን በመዘጋጀት እግሮቻችሁን ተጫምተው ይቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻ ሁሉ ልታጠፉ የምትችሉበትን የእግዚአብሔርን ጋሻ አንሱ። የማዳንንም ራስ ቁር የመንፈስንም ሰይፍ ያዙ። እርሱም የእግዚአብሔር ቃል ነው። በጸሎትና በምልጃም ሁሉ ዘወትር በመንፈስ ጸልዩ። እንጸልያለን። እግዚአብሔር አምላካችን ሆይ እኛ ወታደሮች ያንተን ጦርነት ለመዋጋት ማድረግና መዘጋጀት የሚገባንን መንገድ ልታሳየን በዚህ ክፍል ላይ ልታስተምረን ዛሬም ስላለህ እናመሰግናለን። የቃሉ ደራሲ የሆነው ወደ እውነት ሁሉ የሚመራ እውነትን የሚገልጥ ቅዱሱ መንፈስህ ደግሞ ይህንን ክፍል እንዲያበራልንና በሕይወታችን ተግበረን አንተን ማክበርና ለአንተ ክብርን ማምጣት እንድንችል በጌታ በኢየሱስ ክርስቶስ ስም እንጸልያለን። ሁላችንንም እርዳን፣ እኔንም እርዳኝ፣ ይህንን ቪዲዮ የሚከታተሉትንም ደግሞ ጌታ እግዚአብሔር ሆይ አንተ እርዳቸው፣ ቃሉን እንዲረዱ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ መንፈሳዊ ሕይወት የውጊያ ሕይወት ነው። ይህንን መንፈሳዊ ሕይወት የውጊያ ሕይወት እንደሆነ በመንፈሳዊ ሕይወት ውስጥ የሚኖሩ የጌታ የኢየሱስ ክርስቶስ ደቀ መዛሙርቶች የሆናችሁ ሁላችሁም ትረዱታላችሁ። መጽሐፍ ቅዱሳችንም በብሉይ ኪዳንም ሆነ በአዲስ ኪዳን አይደለም መንፈሳዊ ሕይወት ለእኛ የውጊያ ሕይወት መሆን ቀርቶ እግዚአብሔር ራሱ ተዋጊ እንደሆነ ይናገራል። ዘጸአት ምዕራፍ 15 ቁጥር 3 ላይ እግዚአብሔር እስራኤላውያንን ተዋግቶ ከግብፅ ካወጣቸው በኋላ ለእግዚአብሔር ክብርን ለመስጠት በተሰበሰቡበት ማርያም የሙሰ እህት ስትዘምር እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ብላ የእግዚአብሔርን ተዋጊነት በተግባር ያየችውን ስትመሰክር እንመለከታለን። እንዲሁም ኢሳያስ ምዕራፍ 59 ቁጥር 17 ከ16 ጀምሮ ባለው ክፍል ላይ እግዚአብሔር ለውጊያ ሲዘጋጅና ሲታጠቅ ያ ክፍል ይናገራል። እግዚአብሔር ለጦርነት የሚዘጋጀውና የሚታጠቀውም በዛ ክፍል ላይ ቃሉ እንደሚያስተምረን ጽድቅንና ፍትህን ለመግለጥ ነው። በአዲስ ኪዳንም ሐዋርያ ጳውሎስ የብሉይ ኪዳንን ቋንቋ በመዋስ የአዲስ ኪዳን ደቀ መዛሙርትም መንፈሳዊ ጦርነትን የሚዋጉ የእግዚአብሔር ወታደሮች እንደሆኑ ሲያብራራ በእርሱ ዘመን የነበረውን ለጦርነት የተዘጋጀ የሮማ ወታደር አለባበስን በመጠቀም ከዲያብሎስ ጋር የሚደረግ ውጊያ ዝግጅት አስፈላጊነትን ያብራራል። ጳውሎስ ይህንን የኤፌሶንን መልእክት የጻፈው በወንጌል ምክንያት በሮማ እስር ቤት ውስጥ ሆኖ ስለነበረ በየቀኑ ጠዋትም ማታም እሱንና አብሮት የታሰሩትን እስረኞች የሚጠብቁ ወታደሮች እንዴት ለብሰው እንደነበሩ የሚያየውን ነገር ወደ መንፈሳዊ ጦርነትና ለጦርነት ዝግጅት ወደ ማድረግ በማምጣት ለማስተማሪያነት እንደተጠቀመ ነው የምንመለከተው።
በመንፈሳዊ ጦርነት ውስጥ ልብ ሊባሉን የሚገቡና ሊተገበሩ የሚገቡ መንፈሳዊ መሪሆችን ከዛው አውጥቶ ሐዋርያ ጳውሎስ ጠቃሚ መሪሆችን ሲሰጠን ነው የምንመለከተው። ስለዚህ በመንፈሳዊ ህይወት ውስጥ የሚኖር ሰው በመንፈሳዊ ጦርነት ውስጥ የሚኖር እንደመሆኑ መጠን ባነበብነው ክፍል ውስጥ ደግሞ ጦርነቱ ሲጋቤ ጦርነት እንዳልሆነ የተረዳ ሰው ሊከተለው በጦርነቱ ድል አድርጎ ራሱንም በማዳን እግዚአብሔርን ለማክበር ሊከተለው ሊያውቀውና ሊከተለው ሊተገበሩ የሚገቡ ቆም ነገሮች እንዳሉ በዛ ክፍል ላይ ሐዋርያ ጳውሎስ ያስረዳል። ለምሳሌ በኤፌሶን ምዕራፍ 10 ቁጥር 14 ላይ የምንመለከተው መሪ አንድ ተዋጊ መንፈሳዊ ወታደር የእግዚአብሔር ወታደር ለውጊያ ሲዘጋጅ ወይንም ተዋጊ መሆኑን ሲረዳ ወሰን በሌለው በእግዚአብሔር ኃይል ላይ መታመን እንዳለበት ክፍሉ ይናገራል። ጦርነቱ መንፈሳዊ ጦርነት እንደመሆኑ መጠን በየትኛውም ሰብአዊ ጉልበትና አቅም የሚቋቋመው ባለመሆኑ በሰው ጥረት አሸናፊ መሆን ስለማይቻል ወሰን በሌለው በእግዚአብሔር ኃይል መታመን ለአንድ ደቀ መዝሙር ወሳኝነት አለው። ጦርነቱ መንፈሳዊ ጦርነት ነው። የምንዋጋው ደግሞ ከመንፈሳዊ ዓለም በጣም የተደራጀ የሰይጣን አሰራር ጋር ስለሆነ ሰባአቤ ሰው ደግሞ በራሱ አቅምና ጉልበት ይህንን ጦርነት ሊዋጋና ሊያሸንፍ ስለማይችል ከሚዋጋው መንፈሳዊ ሰራዊት በላይ ኃይል ያለው አቅም ያለው ጌታ ያለው እንደመሆኑ መጠን በእግዚአብሔር ኃይል ላይ መደገፍና መታመን ያስፈልጋል። በእግዚአብሔር ኃይል ላይ የሚደገፍና የሚታመን የእግዚአብሔር ኃይል ከኃይላት ሁሉ በላይ መሆኑን ስለሚረዳ በጦርነቱ በእምነትና በድፍረት በመዋጋት ለድል የሚያበቃው አንዱ መሪህና ፕሪንሲፕል ይሄ ነው። ለዚህ ነው ሐዋርያ ጳውሎስ ምእመናንን በጌታ ኃይል እንዲቆሙ የሚያሳስባቸው በቁጥር 10 ላይ በእግዚአብሔር ኃይልና በችሎቱ የበረታችሁ ሁኑ። ይህ ማለት በእግዚአብሔር ኃይል ተደግፋችሁ የቆማችሁ ሁኑ። ከፊት ለፊት ጦርነት አለባችሁ። ይህንን ልታሸንፉ የምትችሉት ወሰን የሌለው የሰይጣን ኃይል ወሰን አለው። ምንም የተደራጀ ቢሆን፣ ምንም የተቀናጀ ቢሆን፣ ምንም ከኛ በላይ ቢሆን ግን ወሰን አለው። ወሰን የሌለው ኃይል ያለው ማን ነው? እግዚአብሔር ነው። ስለዚህ ወሰን የሌለው ኃይል ያለው አምላካችን እግዚአብሔር እንደሆነ ከተረዳን በዛ ኃይል ላይ መታመን ለድል የሚያበቃን አንዱ መመሪያና መርህ እንደሆነ ሐዋርያ ጳውሎስ ይናገራል። ለዚህ ነው ሐዋርያ ጳውሎስ በጌታ ኃይል እንዲቆሙ በተለይ ቁጥር 10 ላይ በጌታ ኃይል ተደግፈው የቆሙት የመንፈሳዊ ሰራዊት ባለስልጣናት፣ ነገስታትና አለቆች፣ ባለሀብቶች ኃይል ያላቸው ሁሉ ቢተባበሩ ሊነቀንቋቸው ስለማይችሉ በዚህ በእግዚአብሔር ኃይል ላይ መታመን አንዱ መርህ ነው። ምክንያቱም ወታደር ሁሉ ጊዜም ሲዋጋ በአለም ላይ እንኳን የሚያስተጣጥቀውና የሚመራው የሚመግበው የሚያዋጋው መንግስትና መሪዎቹ ላይ ነው የሚደገፈው። በመንፈሳዊ ጦርነት እኛ የምንዋጋው የእግዚአብሔር ጦርነት ስለሆነ የኛ ጦርነት አይደለም፣ የእግዚአብሔር ጦርነት ስለሆነ ያንን የእግዚአብሔርን ጦርነት ደግሞ የሚያዋጋው እግዚአብሔር ስለሆነ እግዚአብሔር ደግሞ በዚህ ጦርነት ድል አድርገን እንድንወጣ የሰጠን አንዱ ደግሞ በርሱ ኃይል ላይ እንድንደገፍ ስለሚጠራ በእግዚአብሔር ኃይል ላይ መታመን ወሳኝ የሆነ ማወቅ የሚገባንና መተግበር የሚገባን ነገር እንደሆነ ሐዋርያ ጳውሎስ ከዚህ ክፍል ውስጥ ያወጣው መሪህ አንዱ ይሄ ነው። ስለዚህ አሸናፊ ሊሆን የሚችል የእግዚአብሔር ወታደር ወሰን በሌለው በእግዚአብሔር ኃይል ላይ መታመን አለበት። ወገኖቼ ዛሬ በጣም በርካታ ጦርነቶች አሉብን በያለንበት ስፍራና ሁኔታ ውስጥ ሁሉ። ያንን ጦርነት ድል አድርገን እግዚአብሔርን ልናከብር የምንችለው በራሱ በእግዚአብሔር ኃይል ላይ ስንታመን ስለሆነ፣ እግዚአብሔር ኃይል ደግሞ ወሰን የሌለው ኃይል ስለሆነ በእምነት በእግዚአብሔር ኃይል ላይ ልንታመን ይገባል። ይሄ በእግዚአብሔር ኃይል ላይ መታመን የእግዚአብሔር ወታደሮች የሆኑትን ደቀ መዛሙርቶቹን ድል እንዲነሱ
ድል እንዲነሱ እግዚአብሔርን እንዲያከብሩ የሚያደርጋቸው ስለሆነ ይሄንን ማወቅና በህይወታችን መተግበር ያስፈልጋል። ሌላው በዚህ ክፍል ላይ ሐዋርያ ጳውሎስ አጉልቶ ያሳየው ነገር የጠላትን ማንነት ለይቶ ማወቅ ለድል አንዱ የሚያበቃው መሪ እንደሆነ ነው የሚናገረው። ለዚህ ነው መንፈሳዊ ጦርነት የሚካሄደው በሚታየው ዓለም ውስጥ በሚኖሩ ደቀ መዛሙርት ወይንም ምእመናንና በማይታየው መንፈሳዊ ዓለም ውስጥ ባሉ የሰይጣን ኃይላት መካከል መሆኑን መገንዘብ ለጦርነቱ መንፈሳዊ ዝግጅት ለማድረግ ትልቁና ዋና ቅድመ ሁኔታ ነው። ሰባአቢ ወይንም ሲጋቢ በሚታየው ዓለም ውስጥ የምንኖር የእግዚአብሔር ልጆች ነንኛ። ጠላታችን ዲያብሎስ ደግሞ በማይታየው ዓለም ውስጥ የሚኖር የማይዳሰስ የማይጨበጥ መንፈስ ነው። ይህ መንፈስ የሚታየውንም በዙሪያችን ያሉትን የማይታዩትንም በርሱ ዙሪያ ያሉትን እክክፉ መናፍስቶችን በማዋቀር ነው በእግዚአብሔር ላይና በእግዚአብሔር ሕዝብ ላይ ጦርነት የከፈተው። ስለዚህ የምንዋጋው ጦርነት መንፈሳዊ ጦርነት ነው። ጠላታችንም መንፈሳዊ ነው። የምንዋጋውም በሰማያዊ ስፍራ ላይ ነው። ይህ ማለት በእግዚአብሔር መገኘት ውስጥ ነው ጦርነት የሚካሄደው። ስለዚህ ጠላታችን ሲጋቢ አይደለም። ሲጋቢ የሆኑ ነገሮችን ሊጠቀም ይችላል። አንዳንድ ጊዜ ከዚህ የጠላታችንን ማንነት ማየት እንዳንችል በሚታዩ ነገሮች ላይ እንድናተኩር ሰይጣን ይፈልጋል። ነገር ግን መታወቅ ያለበት ጠላታችን መንፈሳዊ ዓለም ውስጥ የሚገኝ ሰይጣን ዲያብሎስ እና ሰራዊቱ እንደሆኑ ማወቅ ተገቢ ነው። ይሄ ደግሞ ለጦርነት ዝግጅት እጅግ በጣም አስፈላጊና ቅድመ ሁኔታ ነው። መንፈሳዊ ጦርነት ሁላችንም እንደምናውቀው በጉልበት በኃይል የሚደረግ ጦርነት አይደለም። መንፈሳዊ ጦርነት በእምነት የሚደረግ ጦርነት ነው። ጦርነቱ በእምነት የእምነት ጦርነት ነው። ሰይጣን በሚታየው ወይ በማይታየው ዓለም ውስጥ ለጦርነት በእጆ የሚገኙትን ሁሉ ከመጠቀም ወደ ኋላ አይልም። እኛን ይጣልለት እንጂ እኛን ያሸንፍለት እንጂ እሱ በመንፈሳዊ ዓለም ላይ ያሉ እርኩሳን መናፍስትንም ይሆኑ በምድር ላይ ያሉ ሰዎች በእጆ የሚገኙት የትኛውንም ነገር ከመጠቀም ወደ ኋላ አይልም። ደቀ መዛሙርት ግን ወይንም ክርስቲያኖች ግን ሁሉም ከበስተኋላ ያለውን የማይታየውንና እውነተኛ ጠላታቸው የሆነውን ለይተው ሰይጣንን ለይተው ማወቅ መቻል አለባቸው። ይህ ጠላታችን ደግሞ ሰይጣን ነው። ጦርነቱ ጠላት መስሎ ከመጣዩ ሰዎች ጋር ወይንም ምድራዊ መሳሪያዎችን በመጠቀም የሚደረግ ጦርነት አይደለም። እውነተኛ ጠላት በትክክል ለይተው ማወቅ የጦርነቱን ግማሽ ያህል ማሸነፍ ነው። በዓለም ላይ በጣም ጎበዝና ጠንካራ የሚባሉ በርካታ አገሮች መሳሪያ በመግዛትና በመስራት ወታደር በማሰልጠንና በመመልመል ከሚያጠፉት ገንዘብ ባልተናነሰ የጠላታቸውን መሳሪያ ምንነትና ኃይል ለማወቅ ለስለላ የሚያወጡት ወጪ እጅጉን በጣም የላቀ ነው። በዓለም ላይ ያሉት ጠንካራ አገሮች በየቀኑ እጅግ በጣም በቴክኖሎጂ የረቀቁ ሳተላይቶችን አይደለም በምድር ላይ በሰማይ ላይ አድርገው አንዱ ሌላውን በመሰለል አቅሙንና ኃይሉን ይመዝናል ይለካል። ስለዚህ ከፍተኛ ወጪ፣ ከፍተኛ ጉልበት፣ ከፍተኛ ዕውቀት የሚያጠፉት ጠላትን ለይቶ ለማወቅ ነው። ለምንድነው ጠላትን ለይተው ለማወቅ ይሄን ሁሉ የሚያጠፉት? ጠላትን ማወቅ እና መረዳት ጦርነቱን ግማሽ እንደ ማሸነፍ ስለሚቆጥሩ ነው። በመንፈሳዊውም ዓለም ላይ የሚደረግ ጦርነት ትልቁ ነገር ጠላትን ለይተው ማወቅ ነው። ጠላትን ለይተን ካላወቅን በስተቀር እንዴት መዋጋት እንዳለብን፣ በምን መዋጋት እንዳለብን፣ መቼ መዋጋት እንዳለብን፣ የት ጋር ማጥቃት እንዳለብን፣ የት ጋር መከላከል እንዳለብን መለየት አይቻለን። ስለዚህ ሐዋርያ ጳውሎስ ለክርስቲያኖች ውጊያችን ከደምና ከስጋ ጋር አይደለም ይላል፣ ከመንፈሳውያን ዓለም ጋር ነው።
እዛ ካሉ ከፍከፉ ሰራዊት ጋር ነው ይያለ የጠላታችንን ገበና አጋልጦ ለኛ ሲሰጠን ነው የምንመለከተው ስለዚህ ክርስቲያኖች ውጊያው ከሰይጣን ከዲያብሎስ ጋር የሚደረግ ጦርነት መሆኑን ማወቅ ስጋውያን ከሆኑ ሰዎች ጋር በመዋጋት ወንም የሱ መሳሪያ ከሆኑት ጋር በቀጥታ በመዋጋት ጊዜን ጉልበትን አቅምን ህይወትን ከማጥፋት ስለሚያድን ጠላትን ለይቶ ማወቅ ወሳኝነት እንዳለው ስለሚረዳ ይሄንን ሐዋርያ ጳውሎስ ጠላትን ለይቶ ማወቅ አስፈላጊ እንደሆነ ይናገራል ዳንኤልና ሐዋርያ ጳውሎስ መንፈሳዊ ውጊያን ራሳቸው ፈጽሞ ለእግዚአብሔር በማስገዛትና በጥሩ ጦርነት ተዋግተው ድል ማድረጋቸው እነዚህ ሁለቱ ለመንፈሳዊ ውጊያ ሊከተል የሚገባ ምሳሌ እንደሆነ እንመለከታለን። ዳንኤል መንፈሳዊ ጦርነት ተዋግቷል። ዳንኤል ምዕራፍ 10 ከ10 እስከ 21 ድረስ ውጊያውን እንመለከታለን። ጳውሎስ ዳንኤል በዛ ስፍራ ላይ ያንን ጦርነት ተዋጋው በምንም ነገር አይደለም። መንፈሳዊ ጦርነት ነው። በመንፈሳዊ ዓለም ላይ የሚደረግ ጦርነት ነው። ይህን ጦርነት እሱ ደግሞ በመንፈሳዊ መሳሪያ ነው የተዋጋው። ራሳቸውን ለእግዚአብሔር በማስገዛት ቅድም እንደተነጋገረው በእግዚአብሔር ኃይል ላይ በመታመን እንዲሁም ደግሞ በጽኑ ጸሎት ይህን ጦርነት ሲዋጉ እንመለከታለን። ስለዚህ ጠላትን ማወቅ እንዴት መዋጋት እንዳለብንና በየትኛው መሳሪያ መጠቀም እንዳለብን እጅግ በጣም አስፈላጊ ስለሆነ እኛም ጠላታችን ዲያብሎስ እንደሆነ እንወቅ። ዙራችን ላይ ያሉ እሱ በጃቸው በጁ የሚገኙትን ሁሉ ከመጠቀም ወደ ኋላ ስለማይ እሱ የተጠቀመባቸው የሱ መሳሪያዎች ሁሉ የኛ ጠላቶች አይደሉም። ጠላቶቻችን እነማን ናቸው? ጠላታችን ዲያብሎስ ሰይጣን ነው። ይሄንን በሚገባ ለይቶ ማወቅ አንዱ ደቀ መዛሙርት በመንፈሳዊ ጦርነት ውስጥ ወይንም ወደ ጦርነቱ ከመግባታቸው በፊት ማወቅ ያለባቸው ሁለተኛው መርህ እንደሆነ ነው ሐዋርያ ጳውሎስ የሚናገረው። ሌላው በዚህ ጦርነት ድል አድርጎ ለመምጣት ጸንቶ መቆም ወሳኝነት ያለው እንደሆነ ሐዋርያ ጳውሎስ ይናገራል። ጸንቶ መቆም ተጫምታችሁ ቆሙ ነው የሚለው። ጸንታችሁ ቆሙ ነው የሚለው። የሮማ ወታደሮች በጦርነት ውስጥ ምሽጋቸውን ሳይለቁ ጸንተው መቆም ነው ጸንተው በመቆም ነው የሚዋጉት። ጳውሎስ ያቃል ይሄን ምሽጋቸውን አይለቁም፣ ከምሽጋቸው ወደ ኋላ አይሉም፣ ጸንተው ይዋጋሉ። ይህ ጦርነት ስልታቸው ውጤታማ ስላደረጋቸው በዘመኑ የነበረውን ዓለም በሙሉ መቆጣጠር አስችሏቸዋል። ጽናት፣ ጸንቶ መቆም። ደቀ መዛሙርትም በመንፈሳዊ ውጊያ ውስጥ የጠላትን ኃይል ለመቋቋምና ድል ለመቀዳጀት በእምነታቸው ጸንቶ መቆም ይጠበቅባቸዋል። እምነት ሁል ጊዜም ኢፌክቲቭ ውጤታማ የሚሆነው በጽናት ውስጥ ነው፣ ጸንቶ የሚቆም ነው። ጸንተን ስንቆም በእምነት ስንጸና ጠላትን ድል ለማድረግ አንዱ መሳሪያ ነው። የምንጸናው በእምነት አሁንም ቅድም እንደተነጋገርነው ወሰን በሌለው በእግዚአብሔር ኃይል ላይ በመታመንና በማመን ነው። ስለዚህ በዛ ላይ ጸንቶ የሚቆም ሰው ጠላቱን ድል ማድረጉ አይቀሬ ነው። ሰይጣን ሁል ጊዜ የሚሸነፈው ጸንቶ በሚቆሙ በእምነት ጸንቶ በሚቆሙ ክርስቲያኖች ነው። ኢየሱስ ክርስቶስን ሰይጣን ለመጣል ፈተና ባመጣበት ጊዜ ኢየሱስ ክርስቶስ በእምነት ጸንቶ በመቆም ምላሽ በመስጠት ነው የመለሰው። ስለዚህ ሊያሸንፈውና ሊረታው አልቻለም። ጸንቶ መቆም እጅግ ወሳኝነት ያለው የመዋጊያ ለውጊያም የዝግጅት አንዱ ስልት ነው። ስለዚህ ጽናት የእውነተኛ እምነትና የፍቅር ማረጋገጫ ስለሆነ ጸንቶ የማይቆም ሰው በእምነት የእግዚአብሔር ወታደር ስለመሆኑ የእግዚአብሔር ደቀ መዝሙር ስለመሆኑ መለየት ፈጽሞ አይቻልም። የእግዚአብሔርን ጦርነት ድል አድርገው ያሸነፉ የእምነት አባቶች በሙሉ በመከራ ሰዓት፣ በጦርነት ሰዓት፣ ሰይጣን በፈተናቸው ጊዜ ሁሉ ጸንተው በመቆም ነው ያሸነፉት። ስለዚህ ክርስቲያኖች በዚህ ዘመን ውስጥ እጅግ በርካታ ጦርነቶች በእግዚአብሔርና በእግዚአብሔር ስራ ላይ በተከፈተበት ዘመን እና በተከፈተበት ሰዓት
ጸንተው በእምነታቸው መቆም መጽናትና መቆም አለባቸው። ይህ ወሳኝነት ያለው ነገር ነው። ያልጸኑ ሰዎች ዛሬ በቤተ ክርስቲያን ላይ በመጣው ፈተናና ጦርነት በእምነታቸው ጸንተው ያልቆሙ ሰዎች እየተንሸራተቱ ያሉበት ጊዜ ነው። ለሰይጣን እጅ እየሰጡ ያሉበት ጊዜ ነው። ሰይጣን ደግሞ ጸንቶ የማይቆሙትን ሰዎች ላይ ፈተና ያበረታባቸዋል ከስፍራቸው ለመንቀል። ስለዚህ ጸንቶ መቆም የእውነተኛ እምነትና የእውነተኛ ለእግዚአብሔር ያለን ፍቅር መገለጫ ስለሆነ ጸንተን ልንቆም ይገባል። ይሄ ሶስተኛ ልንከተል ወይንም ልናውቅ የሚገባን ፕሪንሲፕል ወይንም መርህ ነው። አራተኛው በዚህ ክፍል ላይ የምናየው ሌላው ነገር ደግሞ ክፉ ቀን እንዳለ ማወቅ ነው። ክፉ ቀን ምን አይነት ይሄ ክፉ ቀን? በክፉ ቀን ጸንታችሁ መቆም እንድትችሉ ነው። ክፉ ቀን አለ ይላል መጽሐፍ ቅዱስ። ይህ ክፉ ቀን የሚባለው ማንኛውም የፈተናና የፍርድ ቀን ነው። በህይወታችን ላይ የሚመጣው የፈተና ቀን። ይህ የፈተና ቀን በጋራ በቤተ ክርስቲያን እንደውም በእያንዳንዱ ሰው ህይወት ላይ ሁል ጊዜም ይመጣል። ይህንን ቀን ማወቅ በጣም ተገቢ ነው። ክፉ ቀን ልንሰራ የማንችልበት፣ ልንመሰክር የማንችልበት ሰይጣን ብርቱ ፈተና በማምጣት እምነታችንን የሚፈትንበት ክፉ ቀን ነው። ዛሬ ቤተ ክርስቲያን በክፉ ቀን ውስጥ ነው ያለችው። በኢትዮጵያ ውስጥ ክፉ ቀን ነው። ለቤተ ክርስቲያን ለዓለም ክፉ ቀን እንደሆነ ለቤተ ክርስቲያን እጅግ በጣም ክፉ ቀን ነው። እርስ በርስ ምእመናኖች አንዱ ሌላውን ሊያጽናና የማይችልበት ቀን ነው ክፉ ቀን። ወንጌል በነጻነት ልንሰብክ የማንችልበት ቀን ነው ክፉ ቀን። ተሰብስበን እግዚአብሔርን ማምለክ የማንችልበት፣ አንዳችን ሌላችን ልናጽናና የማንችልበት ቀን ነው ክፉ ቀን። ክፉ ቀን አለ። በግላችን ጌታን ለማገልገል የተጠራን ሰዎች እንደሚገባ ማገልገል የማንችልበት ቀን ነው ክፉ ቀን። እኔ የማገለግልባቸው በገጠርም ሆነ በከተማ በርካታ ቤተ ክርስቲያናት አሉ። እነዚያ ቤተ ክርስቲያናትን ዛሬ እንደፈለግኩ ሄጄ ማገልገል ፈጽሞ አይቻለኝም። ሌሎችም ወንድሞች እንዲሁ። ስለዚህ ነው በተለይም በዩቲዩብ ገብቼ ወደ ቪዲዮ አገልግሎት የመጣሁት ከዛ የተነሳ ነው። እንደ ትናንትና ወጥቼ ማገልገል ስለማልችል፣ በየእሁዱ ሰብስቤ የእግዚአብሔርን ቃል ማስተማር ስለማልችል፣ ማጽናና ስለማልችል፣ በየቤታቸው ሆኖ እኔን ሊያገኙ የሚችሉ አክሰስና ድሉ ያላቸው ሊያገኙ የሚችሉበትን መንገድ በመፈለግ ነው ወደዚህ አገልግሎት የመጣው። ይህ ክፉ ቀን ነው። ይህ ጌታን እንደፈልግን ልናገለግል ሮጠን ልናገለግል የማንችልበት ክፉ ቀን አለ። ይህን ማወቅ መቻል አለብን። ይህ ክፉ ቀን በእኔና በእናንተ ህይወት ውስጥ ብቻ አይደለም የገጠመው። ይህ ክፉ ቀን በጌታ በኢየሱስ ክርስቶስ አገልግሎትና ህይወት ውስጥም እንደመጣ ጌታ ኢየሱስ ክርስቶስ ራሱ ይናገራል። እንዲህ ይላል ኢየሱስ ክርስቶስ ስለ ራሱ አገልግሎት ሲናገር፣ ቀን ሳለ የላከኝን ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች። ይህች ሌሊት ሊሰራ ሊያገለግል የማይችልባት ሌሊት ናት። ይህች ትመጣለች። ስለዚህ አሁን ፀሐይ ነው፣ አሁን ብርሃን ነው፣ አሁን መሮጥ ይችላል፣ አሁን ማገልገል ይችላል፣ ይህ ማስተማር ይችላል ብሎ ይህንን ቃል ተናግሮ የእግሩን አይን አንስቶ ሲከፍት ነው የሚናገር፣ አገልግሎት ሲሰጥ ነው የምንመለከተው። ክፉ ቀን እንዳለ የሚያውቅ ሰው ከጌታ የምንማረው ክፉ ቀን የማንመሰክርበት፣ የማናገለግልበት፣ የማንሰብክበት፣ መልእክት እያለን የማንናገርበት፣ እድል የማናገኝበት ቀን እንዳለ የምንረዳ ከሆነ እግዚአብሔር የሰጠንን እድልና ኦፖርቹኒቲ አማጠን ለመጠቀም እግዚአብሔር የሰጠን ብርሃን ቀን ላይ ልንሮጥ ያስችልናል፣ እንዳንሰንፍ። ነገ የማናገለግልበት ቀን ይመጣል። በግል ህይወት እኔ ሳላገለግል የቆየባቸው አመታቶች አሉ። በልቤ ውስጥ የእግዚአብሔር ቃል እየተቀጣጠለ ግን አልቻልኩም። የተፈጠሩት አካባቢ አሁን ዙሪያ ላይ የተፈጠሩ ነገሮች እንዳላገለግል ያደረጉ ዘመን አሉ። ክፉ ቀን ክፉ ቀን ክፉ ቀን ከፊት ለፊት አለ ወንድሜ። አሁን እድል ካለ አሁን ሮጠ አገልግል። አሁን እድል ካለ አሁን ሮጠ ስበክ። አሁን እድል ካለ አሁን ሮጠ አጽናና። አሁን እድል ካለ አሁን ሮጠ እርዳ ደግፍ። አሁን እድል ካለ አሁን ሮጠ ወንጌልን ላሰሙት ስበክ አገልግል።
كفو كان كفيت لفيت هال كفو كان بهيوتو يمائي قتمو ما نمسو يلم لمن لجوني يسوس كريستوسين بزي مدرلا كفو كان قتمو تال جيتا يسوس كريستوس كتايازة بوهالا إزي كانيالو كتايازة بوهالا انديالا يه يج ألما جزينو هالا إزي زبرالاي كأنو يالو كان سالينو يالو بتا يازة بس عطلا جن ما غلقل ما يجلبت مسبك ما يجلبت جزي بهيوتو سيماتا يه يج ألما جزينو هالا بچالما گیزه اندیت مالف اندیت بچالما گیزه من مادرگ اندال لبین اینا ببرهان گیزه من مادرگ اندال لبین بمیگ جبا ملیت مچالا لبین ماوک مچالا لبین ملیت مچالا لبین کفوکان آلا وگانه به هیچ دوست یه کفوکان ماگلگلی ماتیچلی بات کنن مات ناناته ماتیچلی بات کنن آن دانتا انتراسیم لیتس نانا یه ماتیچلی بات کنن دهونه مثلا کدوس بمیگ جبا یه ناگرال سلزی وغني كان سالة لا قلقل لفوز لا استمر يقبع نيان بلو يكزياب هير اللي جندي تنسا بانت زوريا كان سالة أقلقل سبك كفو كان قل منورون تردا كفو كان سيجت منم بكفو كان انديت مالف اندال لبن اني الردا سلزي من فسافيت أو النتن سن واقع لين كتل يمي جبو حواري أب أولوس مريه إندي هونو يسات أنين نزي أرات نجروتشين النرسا عندناو إندي نجر قاتشو يمين واقع أو النت من فسافي هيوت يهت أو النت هيوت سلونة يمين واقع أو النت من فسافيت أو النت إند ما هونو مثلا إنيا سبعة أويان وسن بللو بجزيابير هاي متامن علبن دل لمادرك يمن واقعو يتغسنة كنياقين يبلتا حايل خاللو كسيطاننا كتدراجة كتواقرة كأغانينت سماياوي أسرار غارنو سلزي هنين ما شنف يمني چلو وسن إليلو بكزيابير حايللاي بمتامننا بمتامن بچانو ليلو ماهوك يميقبان تلاتاتشن ماانين دونن تلاتاتشن بمدير لاي ما نم ما دلنا على تاچين بس هما يبي سفر لاي تدراي تو يالل سراوي تي يالل بمدير لاي يالل نيتي نعم بجولا متى كم يميتين سيد عن دبلوزنو سلزي وقياچين كده من نكسر جاجا فتسمو أدلل يمين واقعو كمان فسافي على سراوي تجار سلونة على تاچيني ليتن ماوك مشالا لبن وندي مو تاچين يمي قدون يمي أسازنون ينيت على توش أدلل إنيان دزيا أنت نجروش بهو تاچين سكت من كبست خالاو النزين سوتش يتتكم يالله وانه على تاچين ديابلوس إندهونة ثررتن يمين واقعو كرسوغار مهوني جبال ليلاو ماوك يمي جبال نكر بزيت أورنت هلو يسيت على علامة إنيان سفراتشيني نماسلة كسلونة بأمنة سنتين مكو مالب إكزيابير بأمنة كسم تنتو كميك أموت غاري راسو يكو مال سلزي لت أورنت بأمنة سنتو مكوم بإمنات أنتم مقام إمنتين النال إجابير لا يعلن إمنتين نفكر إمن قلت بات عندو من قد إنده هنا ما هوك ما شاء الله بات ومشا رشا ما هوك إميقا بنارات تنياو نقر كفو كان بهيو تاچين وست اندال لنا إيه كفو كان يفتنانا يفردك لني سرا لناغي لقل يماني چلي بات كان يه كان كمان تعطو بفيت قل جيتا يسوس كرسوس إنده تناغرو كان سالة لكن يلا درجة جبان يال بلون ده تناجروا إنهم كان يلا لما قال قال مرود على بن كيف كان إنه لنا قال قال ما نشلو كان منورون سن الردة ملكامي يهون ودلو تشيك زابير يميزتن opportunity وتشين لا قال قالوا تلا متكم إنت إن نساسا يا درجنا لنا نزهين مريهوش تكتلن جيتان لما قال قال لجيتا لما قام إن ده جيتا وتدر لما واقعت إن نزجاج زابير كا كل لا تشين مقارنون بمية كتلو كذي كتلو يا لون ثمرتنو يمين كتلو يمين واقع باشون مسافة كدوس يمين ساتنن يجزي أمير يتورك أوش من عندهنونا إنديت متكم إند من يشيل عند باند نملك كتالن جيتا كن نان تجاري هون يهنن ثمرتلو وندي مو تشو أكافلو نان تام سبسكرايب أرجو بيوتيوب قناة لاي كان ديسك سدست ثمرتو تشالو بزلا مغنيت تيجي لالاچو ليلي لوچم أكافلو لراساتشو تتاكمو جيتا كهولاتشن غاري هون أجل صلوتين صلين زيابير عملاقاتشن وي
ين جزء سلسلة تهنا نام سكن هلا بزي ساعات يا يناتشوا إن زيه أراتو لنكتلنا لناك أمي جبون بمن فسابيت أو النتوستوت إيه ثما يمي أدرغوني نمري هوج بهيو تاچين ثقبرن أنتن ماكبرن دينيشل إردان رجيت هذا يس